ሰላም ጤና ይስጥልን ተመልካቾቻችን የሰዓቱን አበይት ዜናዎች ይዘን ቀርበናል ከዜናዎቹ ጋር መሳይ መኮንን ነኝ የድምጻዊ ሀጫሉ ሁንዴሳ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ አምቦ በገዳመ ኢየሱስ ቤተክርስቲያን የቀብር ስነ ስርዓቱ የተፈጸመው ድምጻዊ ሀጫሉ ሁንዴሳ ከፍተኛ የክብር አሸኛኘት እንደተደረገለት ለማወቅ ተችሏል በአምቦ ስታዲየም በማርሽ ባንድ የታጀበ ሽኝት የተካሄደ ሲሆን ቤተሰቦቹ የቅርብ ወዳጆቹና ጓደኞቹ በተገኙበት ስነ ስርዓቱ ተከናውኗል በጥብቅ የጸጥታ ቁጥጥር በተከናወነው በዚሁ ስነ ስርዓት ወላጅ አባቱ መልእክት አስተላልፈዋል ድምጻዊ ሀጫሉ ሁንዴሳ ባለትዳርና የሶስት ልጆች አባት ነበረ ይህ በእንዲህ እንዳለ በድምጻዊ ሀጫሉ ሁንዴሳ ግድያ ተጠያቂዎቹ ኦነግ ሸኔ ህዋትና በህዝብ ትግል ሀገር ቤት ገብተው አዲስ አበባ ቁጭ ያሉ ናቸው ሲሉ የኦሮሚያ ክልል መንግስት ፕሬዝዳንት ገለጹ ፕሬዝዳንቱ አቶ ሽመልስ አብዲሳ የድምጻዊ ሀጫሉ ሁንዴሳ የቀብር ስነ ስርዓትን አስመልክተው ባስተላለፉት መልእክት ሀጫሉ ግንባሩን ሰጥቶ ሲተናነቅ የኖርና ጨቋኝ ስነ ስርዓትን ለመገርሰስ መስዋዕት የከፈለ ጀግና ነው ብለዋል ሀጫሉን ለግድያ ያዘጋጁት የግድያው ተባባሪዎች ከአንድ ሳምንት በፊት በሚዲያቸው ላይ አቅርበው ያስተላለፉት ቃል መጠይቅ ለሴራቸው ስኬት ህዝብን ከህዝብ ለማጋጨት በማሰብ ጭምር የተዘጋጁበት እንደሆነ አቶ ሽመልስ ገልጸዋል ከሀጫሉ ጋር ሆነን አብረን የተቀበልናቸው በመጨረሻም ለሀጫሉ ህልፈት ተባባሪ ሆኑ ሲሉ ገልጸዋል አቶ ሽመልስ ከእንግዲህ ትግስታችን ተማጧል ህዋት ኦነግ ሸኔና አዲስ አበባ ሆኖ ውጥረት የሚያመርተው ቡድን ከግብጽ ጋር ሆነው ሀገራችንን እንዲያተራምሱ የሚፈልጉ ሁሉ አላማቸው አይሳካም ሲሉ ገልጸዋል ከሰኞ ምሽት ጀምሮ እስከ ዛሬ በተለያዩ የኦሮሚያ ክልል አካባቢዎች በትንሹ 100 ሰዎች ህይወታቸው ማለፉን የኦሮሚያ ክልል ኮሙኒኬሽን ቢሮ ምክትል ኃላፊ አቶ ግዛቸው ገቢሳ ገለጹ አቶ ግዛቸው ለኢሳት እንደገለጹት ባለፉት 3 ቀናት በተፈጸመው ጥቃት ከተገደሉት በተጨማሪ ቤቶች ተቃጥለዋል ዘረፋም ተፈጽመዋል ሆኖም ዛሬ ሁኔታዎች ተረጋግተዋል ብለዋል አቶ ግዛቸው ይቁ አርቲስት ሀጫሉ ሁንዴሳ ሞት ጋር በተያያዘ በኦሮሚያ አንዳንድ አካባቢዎች የተፈጠሩ ችግሮችም አሉ በሰላማዊ ሁኔታ ዘን የተገለጸበትም አካባቢ አለ ከዚህ ጋር በተያያዘ በተወሰኑ ከተሞች በተከሰከሰው እና መጀመሪያውኑ ማክደው በሰሩት ኃይሎች ጣልቃ ገብነት አዘኑ ወዳልተፈለገ አቅጣጫ ተቀይሮ የሰው ህይወትም አልፏል ንብረትም የወደመበት ሁኔታ ነው ያለው ስካውን ባለን መረጃና በደረሰን 100 ድረስ የሚደርሱ ሰዎች ሞተዋል ንብረትም ወድሟል ለጊዜው የወደመው ንብረት ግምት ባይደርሰንም በየከተሞቹ መኖሪያ ቤቶች ሆቴሎች ሰው ቤቶችን ጨምሮ ተቃጠለበት ሁኔታ ነው ያለው ግን አሁን ባለው የብሔረሰብና የሰላም ተጠጣ አስከባሪው ትብብር ሁኔታዎች መሻሻሎችን አሳይቷል ዛሬ ባለን መረጃ ከአምቦ ከተማ በቀር ሌሎች አካባቢዎች ላይ አንሳራዊ ሰላምና መረጋጋት እንዳለ ነው ያለን መረጃ የሚያሳየው በተያያዘ ዜና በኦሮሚያ ክልል ያለው ሁኔታ መረጋጋቱን የኦሮሚያ ክልል ፖሊስ ኮሚሽን አስታወቀ የኮሚሽኑ ኮሚሽነር መርዳሳ ሌሊሳ ለኢሳት እንደገለጹት ከጥቂት አካባቢዎች ካለው መለስተኛ ግጭት ባለፈ ሰላም ሰፍኗል አምቦ ዛሬ ከደረሰውና የሁለት ሰዎች ህይወት ከጠፋበት ክስተት በቀር ሌሎች አካባቢዎች ላይ ምንም የተፈጠረ ነገር የለም ሲሉ ኮሚሽነር መርዳሳ ለኢሳት ገልጸዋል ኦሮሚያ አጠቃላይ ዛሬ ጻራዊ ሰላም ነው ያለው እንደ ክልሉ ከሰሞኑ በተሻለ ሁኔታ የተወሰኑ አካባቢዎች ከዛሬ ከቀብር ስነ ስርዓት ጋር በተያያዘ ቀብር ለመሄድ ያንን ስሜት ለመግለጽ ካልሆነ በስተቀር ሌላ ምንም ችግር የለም Ambo Kabrim Thomas Markat Talantina, Tinishigurnaper Tansano or Guru Poch, no election in Marra, Kaziba Fitimizam Tavari Lapatindilla, the Ascarino Sangala to Naparusochi, Ascarino and Lepate Vita Sabuga, Talantina Chikurusifaturuna Burk, Bazamikinate Toyotim in the Tafa, Argot Napare, and the Bakaviano is at the Ail, Takotatrot, Zare, Tosano Kaviochi, Mangadi Mazgat, Yemacho, Meta Chipta Yanukaza, Ederlene, Zuchigrinum, Artista Chanun Desa, Ekabusanasratu, Ba Asanasratu Nozare Yetafatsamo. በእስራኤል የሚገኙት የኦፌኮ አመራሮች ዛሬ ፍርድ ቤት መቅረባቸው ታወቀ። የፓርቲው ጠበቃ አመራሮቹ ፍርድ ቤት መቅረባቸውን ከሚዲያ ከመስማት ውጪ መረጃው እንደሌላቸው ለኢሳት ገልጸዋል። ጠበቃው አቶ ወንድሙ ኢብሳ እንዳሉት አቶ በቀለ ገርባና አቶ ጆዋር መሐመድ በአዲስ አበባ አራዳው ፍርድ ቤት ቀርበዋል። ቀጠሮ ተሰጥቷቸው ተመልሷል ብለዋል። ሁለቱ ተጠርጣሪዎች ለሐምሌ 6 እና ለሐምሌ 8 መቀጠራቸውንም አቶ ወንድሙ ለኢሳት ገልጸዋል። Now, there is a big carbo to the Kala, Hamlet, this jar, the Mola, the Penny, the Sakatarano, Comedia, Mandam, so the Missamasa Moat. Very for debate in the Mikarbuta, but the Russian now come, and now come to Lantanama Gatami, Professor Malaganabert, Yao Askrenu, that Savavakam and the Subala, Gatami, Kaveta Rutan, and the Turum, the Mission to Netherlands Sutuna. Kazama was that John, Comedia come and Savavaka, Alawakna, Medin Labatayakim, yet in Dalum, Baula Wakram number. The Aragon should decide like Zander Susilata Waka, Unagi Makalai, Makalai, I had Sava Police Commissioner. Zaiden against this election of Charlotte, UK, Katarwala, Shalom Regal. And the Lino Yakarabut was stand at Atlo Nozari for the basic Arbu. The Jawarna, the color. በአንድ ላይ ቀርቡ ኖሮ ታራዋቸው አንድ ላይ ይሁን ነበር ለእንጀራስ ለቀረቡ ነው ከታራዋቸው ላይ የራስው ነው በፍርድ ቤት አንድ ላይ ቀርቡ ተጠርጣሪዎች በአንድ ላይ ነው ቀጠሮ የሚሰጣው ለየራስ ከቀረቡ ደግሞ ለየራስ ይሰጣል ከልምድ ሳይው በቀላ በሐምሌ 6 ጃዋር በሐምሌ 9 ከሆነ ሌሎች ግብራባሮች ይኖራሉ እየተፋ አረጋለሁ ስለ ሁለቱ ብቻ ነው አሁን ያወቅነው እስካሁን ድረስ ከኛ ምናልባት በተሰብንም አላወኩም በተሰብንም ለፕሮፌሰር መራራም ሆነ ለኔም ነገሬ ነገር የለም ያወቅሮ ነገር የለም እንደዚህ የኦኤም ጋዜጠኞችም እነሱም በሙሉ አሁን ዛሬ ሁለቱ ችሎት መቅረባቸውን አረጋግጠናል ስለዚህ ነገ ራሴ ሌላም ጠበቆች አሉ ፓርቲ ጠበቆችንን አድራሻቸውን ፈልጋለን ብያስ ስለዚህ የታሰሩበትንም ቦታ አታውቁም ማለት ነው በድራሽ አናውቁም አሁን እርግጠኛ ያሆነው ዛሬ አራዳ ፍርድ ቤት መቅረባቸውን ብቻ ነው ጎርጊስ ያለው ፍርድ ቤት በቀራባቸው ብቻ ነው ለምን እንደቀረቡ ምን እንደተባለም አናውቅም እነ በቀላ እነ ጃዋር ማላሉም በቀላ በስድስት ጃዋር በዚህ ቀጠሮ ተሰጥቷል ብቻ ነው ተባለ ባለፈው ሰኞ በተካይደው የጸጥታው ምክር ቤት ስብሰባ ላይ ኢትዮጵያ በሐሳብ የበላይነት አሸናፊ እንደነበረች ተገለጸ የምክር ቤቱ አባላት ያቀረቡት ሐሳቦች የኢትዮጵያን አቋም የሚደግፉ ናቸው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የአፍሪካን ጉዳይ በአፍሪካ መፍትሄ እንዲሰጠው በሚል በአብዛኛው የጸጥታው ምክር ቤት አባላት የቀረበው አስተያየት የኢትዮጵያ አቋም ነው ብለዋል። በግብጾች ለተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ይሄን ጉዳይ በማቅረባቸው ከዚህ ቀደም ከነበረን ስምምነት ውጪ ማለት ነው በዚህ በመድረኩ ላይ የነበረው እንዳየው በዚህ ባለፈው ሰኞ ማለት ነው የተለያዩ ሀገሮች ያቀረቧቸው አቋሞች አሉ በዋናነት አብዛኞቹ ሀገሮች እንትኑ በህደቱ በተጀመረው እንያልከና ሶስቱ ሀገሮች በጀመሩት መልክ እንዲጨርሱት የሚል ነው በተለይ አሁን ወደ አፍሪካ ማዕቀፍ በመመለሱ ይሄ ደግሞ ኢትዮጵያ ብዙ ጊዜ ስትለው የነበረው ነው ሶስቱም ሀገሮች አፍሪካውያን ናቸው ዋውም የአፍሪካ ውሃ ነው የአፍሪካን ችግር በአፍሪካን መፍታት አለበት የሚል አቋሙን ጊዜም ስናራምደው ነው ቆየ ነው በዚህ መሰረት ጉዳው ወደዚህ በመመለሱ አይ ቲንክ የጸጥታ ጥበቃ ምክር ቤት አባል ሀገራትም ምንም እንኳን ሁሉም አንድ አይነት ዩኒፎርም አቋም ባይኖራቸውም ከሞላ ጎደል ሶስቱ ሀገሮች አብረው ተነጋግረው ይጨርሱት የሚል proceeding on Dio virtual no Subsavana Hulum Aquamacho Lazut, and then the Aquamoch, in fact, Kanyaquam Gabzum like that and Sulal Gunia Buzochu Lucania Carabacho statement of the metric line, good down, so struggle with Jamarufinate. Yemil እና እኛም ስንለው የነበረው ይሄ የዓለም የጸጥታ ስጋት ሜሪት አረግም ይሄ ልማት ጉዳይ ነው ግድቡ ጉዳይ ይሄ ልማት ጉዳይ ደግሞ ለዓለም ጸጥታ ምንም አይነት ስጋት የሚደቅን አይደለም የሚለውን ብዙ ጊዜ ስናራምደው የነበረውን አቋም ነው ብዙዎቹ የሚጋሩት ከአቀራረባቸውና በአጠቃላይ የሚያሳየው ነገር ምንድነው ይሄ ጉዳይ ማለት ያለበት ኢትዮጵያ ሁልጊዜም እንደምትለው ሁሉ በራሷ በሶስቱ ሀገሮች ማዕቀፍ ምናልባትም 2015 ደግሞ መሪዎቻችን በተስማሙት መሰረት እብን ባይስማሙም መሪዎች ጋር ነው መግባባት ያለበት ከዛም ራቅ ብሎ መሄድ የለበትም በአፍሪካውያን አሸማጋይነት ነው ማለት ያለበት የሚለውን አቋም ብዙ ጊዜ ስናራምደው ነበርው ያን አቋም ከመላው ጎደል የሚያጠናክር proceeding ነው በአጠቃላይ ብሎ ማለት ይቻላል ተመልካቾቻችን የለይቱ አባይት ዜናዎች እነዚህ ነበሩ ከዋሽንግተን ዲሲ መሳይ መኮንን ነበርኩ ጤና ይስጥልኝ